ከቅርብ ዓመታት ወዲህ ሀገራችን ያጋጠማትን ፈተናዎች ተከትሎ ህብረተሰቡ የአካባቢውን ሰላምና ጸጥታ ለማስከበር በተለያየ አደረጃጀት በመደራጀትና በማህበረሰብ አቀፍ ፖሊስ አገልግሎት ውስጥ ከፍተኛ አሳትፎ በማድረግ የሰላሙን ጉዳይ የእኔ ብሎ በቁርጠኝነትና በተነሳሽነት ደከመኝ ሰለቸኝ ሳይል በመስራቱ አመርቂ ውጤት እያስመዘገበ ይገኛል ህብረተሰቡ ከጸጥታ አካላት ጋር ያለው ቅንጅት ና ቅርርብ ከጊዜ ወደ ጊዜ እየተሸሻ ለመምጣቱንና የህብረተሰቡ ተሳትፎ በጣም የሚበረታታ መሆኑን ያነጋግር ናቸው ነዋሪዎች ይናገራሉ ከፖሊስ ጋር ያለው ቅንጅት በጣም መልካም ነው ስፔሻ አሁን ያለውን ነገር ስናየው እኛ እንደ ሀገርም ስናስብ መልካም ነገር አለ ህብረተሰቡ ለፖሊስ ያለው አመለካከት በፊት የነበረው ነገር የወደቀ ነው ችግሩ እንኳን ቢያይ ችግሩን አሳልፎ አይሰጥም ወይም አይናገርም ለምን ፖሊሱን ይፈራ ነበር አሁን ግን ከፖሊስ ጋር ፖሊስ ህግ አስከባሪ ነው ነገር ግን ህብረተሰቡ ደግሞ ህግን ጠብቆ የሚራመስ ስለሆ አሁን ከፖሊስ ጋር ያለው ነገር በጣም እኔ በግሌም በጣም ነው በቃ ጥሩ በሆነ መንገድ ነው እየተንቀሳቀሰ ያለው እና መልካም ነገር ነው ያለው ይህ የፖሊሱ ቅርርብ በጣም የተሻለ ነው በተለይ በእኛ ወረዳ ላይ ማለት ነው የተሻለ ነው ህብረተሰቡም ያንን ተቀብሎ አምኖ እየሰራ ነው ያለው በቡድን እየተደራጁ በፈረቃ ቀንም ለሊትም የሚሰሩ አሉ በፈረቃ ና የተሻለ ነው ሁሉም ነው የሚወጣው ይሄ ነገር ደግሞ በጣም ለፖሊስም ሆነ ለህብረተሰቡ ሰላም ፍይታ የሚሰጥ ነው በጣም በቅንነት ነው የሚወጡት ማንም ሳይገፋ ነው የሚወጣው ለአንድና ለአንድ ለሀገሬ ብለው እዚህ ጋር ለአገሩ ነው ሁሉም ብሎም ለራሱ አገሩ ካለች ለህዝቡም ለመንግስቱም ጠቃሚ ነው ሰላም ሰላምና ሰላም ሲኖር ሁሉ ሰላም ፈላጊ ስለሆነ የሚያገለግለው ለምን ተኝች ለሀገር አንድ ነገር ለምን አላረግም በሚል ነው ተነስቶ ይሄን እንቅስቃሴ የሚያረጋው አካይም በመጠበቅም መብራት በማብራትም ፖሊስና ህብረተሰቡ አንድ ላይ ሆኖ ሲሰራ ነው የቆየው። ፖሊስ ድርሻውን ከሚገባው በላይ አምሽቶም አድሮም ህብረተሰቡን በማንቃት የህብረተሰቡ ጸጉሮ ልውጥ ለወንጀል ተባባሪ የሚሆኑ ሁኔታዎችን እና ወቅቱ የዛ ጊዜ የሚጠይቀውንም ነገር ለመከላከል ከህዝቡ ጋር አምሽቶ አድሮ ውሎ ህዝቡን አብቅቶ ነው የነበረው በአሁኑ ወቅት በማህበረሰብ አቀፍ ፖሊስ አገልግሎት ና በህብረተሰቡ ቅንጅት እየሰሩ ያሉ ስራዎች የላቀ ውጤት እያመጡ መሆኑን ምክትል ኢንስፔክተር መልኬ ሰንደቅ ይገልጻሉ በአሁኑ ወቅት የማህበረሰብ አቀፍ ፖሊስ አገልግሎት ና የማህበረሰቡ የጋራ ስራ ወይም የቀነጅ ስራ በጅጉ የተሻለ ነው ማለትም የማህበረሰቡ አቅ ፖሊስ አገልግሎት ጽንሰ ሀሳቡ ከእያንዳንዱ ቤት ተወካይ አንድ ፖሊስ ከእያንዳንዱ ነዋሪ በቤት አንድ ተወካይ ያስፈልጋል እንደማለት ነው ማለትም ለዛ ቤት ለዛ አባወራ ወይም ማወራ ሊሆን ይችላል ወይ ደግሞ የቤተሰባባ ሊሆን ይችላል በዛ ቤት ውስጥ እንደ ፖሊሱ ነው የሚያገለግል ከእያንዳንዱ ማህበረሰብ ላይ መኖር አለበት የሚል ጽንሰ ሀሳብ ነው ያለው ማበረሰብ አቅፍ ሳገግሉ ከዛም አንጻር በአሁኑ ሰዓት ያ ያለው ብሎ መውሰድ ይቻላል ምክንያቱም ከጊዜ ወደ ጊዜ የማህበረሰቡ ግንዛቤ በሰፊው ለውጥ አለው የተሻለ ግንዛቤ አለ የተሻለ እንቅስቃሴ አለ በተግባርም እንደምናየው ማታ ማታ አካባቢያቸው ቦታው ሲጠብቁ በደንብ ተረርተውና ተገንዝበው መሆኑን የተለያዩም ኬዞች ሲኖሩ ወይም ደግሞ ማህበራዊ ጉዳዮች ሲኖሩ ልክ እንደ ፖሊስ ሀላፊነት ወስደው በእያንዳንዱ ቤት ላይ የሚደረገውን ነገር ህጋዊ ስርአትን ተላብሰው የሚሰሩት ስራ በእጅጉ የሚያበረታታ ነው በአሁኑ ሰዓት በየትኛውም አባወራና ማወራ ቤት ላይ የሰብ ፖሊስ ተጠሪ ተብሎ የሚጠራው ተወካይ እንዳለ በግልጽ እያረጋገጥ ነው የመጣንበት አቋም ነው ያለው ህብረተሰቡ የአካባቢውን ሰላምና ጸጥታ በደስታና በሞራል ያለመሰልቸት ኃላፊነቱን በአግባቡ እየተወጣ እንደሚገኝ ግለሰቦቹ ይገልጻሉ ነዋሪው ውጣ ብለ ጠብቅም ስትለው እየወጣ ይጠብቃል ደግሞ እንደገና ለቅጥር ጥበቃ የሚሆን የገንዘብ መዋጮ በገንዘብ መዋጮ በገንዘብ የሚያወጣል እየወጣም ይጠብቃል አካባቢውም በቃ በፊት ላይ ብዙ ሰዎች አሁን ብሬሞ ሜዳ ይባላል እዚህ ጋር እዚ አካባቢ ጋር የሚያጨሱ ሀሺሽ የሚስቡ የሚቅሙ ብዙ ነገሮች ነበሩ ከዚህ በፊት አሁን ያንን ነገር ከፖሊስ ብረት ከማህበረሰብ አቀፍ ፖሊስ ኦፊሰሩ ጋር በመሆን ሙሉ ለሙሉ አጽድተን አካባቢውን ሰላም አድርገን አሁን ምን ማንም ማየት ይችላል ጽድት ያለ ሆኗል ነዋሪውም በጥቆማም እየጠቆመ እንደዚህ አይነት ነገር ጸጉረ ልውጥ አለ እንደዚህ አለ ሲሉን እኛም ከፖሊሶች ጋር አንድ ላይ በመሆን ያን ነገር ተቆጣጥረ ነው አሁን በምርጥ ደረጃ ላይ ነው ያለው አካባቢ ማለት ነው አዎ አካባቢ ከመጠበቅ አንጻር በጣም አሪፍ ነገር ነው እንደ ወረዳ ሰባት እንግዲህ እናንተ እንደ እንደው ትንሽ አስቸጋሪ ሁኔታ የነበረበት አካባቢ ነው ነገር ግን አሁን ከስጋት ቀጠና የወጣበት ሁኔታ አለ ይሄ ደግሞ ህዝቡን ወይም ይሄ አካባቢ የሚጠበቁ ሰራዊት በደንብ በተገቢ መልኩ ነው እየጠበቀ ያለው የራሱ ሀላፊነት ወስቶ የራሱ ማንዴት ወስቶ በመነጋገር በመግባባት ማለት ነው ፖሊስ ኮሚቴ ኮሚኒቲ ያለ በየቦታው ከነሱ ጋር በጋራ በመሆን በተገቢ መልኩ እኛም ቼኑን ጠብቀን ሻለቆች አለ ቢሮ አለ በተገቢ መልኩ ስምሪት እየሰጠን ኦሪንቴሽን በአንድ ማዕከል በወረዳ እየተሰጠ ነው ስምሪት እየሰጠን ያለው ከዛ በኋላ በየመደብናቸው ቦታ ላይ ኮንትሮል እናደረጋለን እኛ እንደ ሻለቃ አመት ሻለቆች አለን እኔሄድና ቀጠና በየቀጠናቸው እየዞርን ኮንትሮል እናደረጋለን ያለው ነገር ያለውም ችግር ካለ ጋራ እያደረገን ጸቦች አንዳንድ ጸቦች ሲኖሩ ጋራ እያደረገን እያሳረቀን እየተንቀሳቀስን በደንብ አድርገን ነው አካባቢ ከበጠበቅ አንጻር በሚገርም ሁኔታ ነው አሁን እየተሰራ ያለው ሁኔታ ማለት ነው ህብረተሰቡ በአካባቢው አጠራጣሪ ነገሮችን ሲመለከት በአቅራቢያው ላለ የጥታ አካላትና ለሰላም ሰራዊቱ መረጃዎችን እንደሚጠቁም ተገልጿል የሚገርም ነገር ማለት ነው ጥቆማ በሰጠንባቸው በአምስት ደቂቃ በአስት ደቂቃ ውስጥ ነው ነገሮች እንኳ ቶሎ እንትን የሚሉት ማለት ነው ለበፊቱ ይሄ ተደውሎ እንደዚህ ነው እንደዚህ በዚህ ሰዓት ናም የሚባል ነገር የለም ጠቆምን እዛው ባለንበት ሰዓት እንሳይሉ ማንኛውም ሰዎች በቁጥጥር ስር የሚውሉበት ነገር አለ ማንኛውም ነገር ከፖሊስ ጋር በመሆን አካባቢያችን በስነ ስርአት ጠብቀን ንጹህና እንትን አድርገናል ማለት ነው በዛው ለከ ነው ምናልባት አንዳንድ ጊዜ መረጃዎች ሲገኙ ከታች ያለው ለምሳሌ በአደረጃጀቱ ራስ ምናስበው ሻምበሎች አሉ የየእለቱ ሻምበል ተረኛ ሻምበል አለ ተረኛ መኮንን ሻምበሉ የሚያገኘው ላይ የሚያገኘው መረጃ በትክክል ከፖሊስ ኮሚኒቲ ኦፊሰር ካለ ከኦፊሰሩ ጋር በተያያዘ ለኛ ይነገረና እኛ ደግሞ የማጣመር ስራ እንሰራለን በቢሮቸው ማለት ነው መገበገብታቸው ማየት ትችላላችሁ ፋይል አለን እናጣምራለን የተጣመረው ደግሞ በተገቢ መልኩ በየሳምንቱ ለቢርጌድ ካል ክፍለ ከተማ ማለት ነው አጣምረን መረጃውን መረጃ ፍሰቱ በአንድ በኩል እንዲህ ነው የምናደርገው ኮሚኒቲ ፖሊስ ማወቅ አለበት ታለኛ ፖሊስ ከዛ በኋላ ለሻለቃ ይነገራል ሻለቃው ደግሞ እያጣመረ ከፖሊስ ጋር በመሆን ወደ ቢልጌድ ነው የምንልከው ማለት በየሳምንቱ ግንዛቤው ጨምሯል እያንዳንዷን ነገር መረጃ አትነቅም አትደነቅም የሚለው ማህበረሰቡ ግንዛቤው ሰፊው የተረዳበት አግባብ ነው ያለ ስልጣናዎችንም ስለምን ሰጣቸው የተለያየ ሙያት እንደነገርኩ ከመደበኛም ከጉና ጠጡ ሙያት ጋር ልዩ መድረኮችም ስናደርግ ለምስ ግንዛቤ ከፈጠርነት በኋላ ነው መረጃዎችን ባንድም በሌላ መልኩ በአካል ሊሆን ይችላል በስልክ ሊሆን ይችላል በጽሁፍ ሊሆን ይችላል በተለያየ መልኩ መረጃ ከመስጠት በተለያየ መልኩ መረጃ ከመስጠት በጣም የተሻለ ስራ እየተሰራ ነው ያለ አሁን ማህበረሰቡ እያንዳንዱን ነው እያንዳንዱን ከፖሊስ ከመረጃ ጀምሮ ለመረጃ ይደውላል ለቅርብ ለሚያውቀው ፖሊስ ለቀጠና ኦፊሰሩ ይደውላል ወርዳ አስተባባሪ ይደውላል ለጣቢያ ማርሰቅ ሳገሉ ይደውላል በየደረጃውም ለመከላከል ለሚመለከታቸው አካላት ይደውላል ለክትትል አባሎች ይደውላል በየደረጃው አሁን መረጃ ሰጣጥ ላይ በእጅጉ የተሻለ ነው የማህበረሰብ አቀፍ ፖሊስ አገልግሎት በመጀመሪያ ሲቆቋም የማህበረሰባችንን ችግር በቅርበት ለመፍታት ና በአካባቢው የሚፈጠሩ አንዳንድ ወንጀል ነክ ያልሆኑ ችግሮችን ህብረተሰቡ ከማህበረሰብ አቀፍ ፖሊስ አገልግሎት ጋር በመሆን ችግሮችን የሚፈታበት አሰራር እንዲኖር ታስቦ የተቆቋመ ነው ሰው መቼም ግራና ቀኝ እግር ይጋጫል ግን ስህተትን አርመ ነው የምትሄደው የተጋጨን አካል ቆርጦም ይጥል አካል ሰው የለምና ባልና ሚስት ይጋጫሉ ባል ይጋጫሉ ልጅና እናት ልጅና አባት ይጋጫሉ በግጭት ውስጥ አልፎ አልፎ የሚፈጠር ነገር አለ ይህንን አጉልቶ ወደ ፖሊስ ጣቢያ ና ወደ ክስ ከመውሰድ ይልቅ እዛው በህብረተሰብ አቀፍ ዳኝነት ይህንን የሚያስታርቁ የሽማግሌዎች አሉ በእያንዳንዱ ቀጠና ላይ ይሄንኑ የሽምግልና ስራ የሚሰሩ ህብረተሰብ አቀፍ ፖሊሲ ያቋቋማቸው በህብረተሰቡ ተሰሚነት ያላቸው ህግ የሚያውቁ ስነስርአት ያላቸው ሰዎች ተመርጠው ሰዎች ግጭት በሚፈጥሩበት ጊዜ ግጭቱን ቀጥታ ወስዶ ወደ ፖሊስ ጣቢያ ና ወደ በወንጀል ነክ ደረጃ ሳይሆን በቤተሰብ ደረጃ የሚመካከሩበትና ሽማግሌዎቹ የሚያስቀምጡበት ለዛሬ ይህንን ተው አንተ ጥፋተኛ ና አንተ እንደዚህ ነተባብሎ በይቅርታ የሚያከናውኑበትን ነገር ና ሁለቱን አስማምቶ በእለት ሁኔታ መዝግቦ የሚያስቀምጠው ጉዳይ ነው ያለ ተለቅ ያሉ እናቶችም አባቶችም አሉን እነሱም ቁጭ አድርገው በሽምግልና ቁጭ አድርገው ነገሮችን እዛው የመፍታት ልምድ አለ። አሁን ላይ እኛ ቢሮ ጋር ብትመጣ ማለት ነው ከፖሊስ ኦፊሰሮች ጋር በመሆን ነገሮችን እየፈታ ነው ጥቃቀን የሚባሉ ኬዞች አሉ አሁን እሱን ምንድነው የምናደርገው በማህበረሰብ አቀፍ አገልግሎት የተገነቡ ቢሮዎች አሉ ማህበረሰብ አቀፍ አገልግሎት ከህዝቡ ጋር በጋራ በመሆን የሰራቸው ሴንተሮች አሉ የማዕከል ቢሮዎች አሉ ስለዚህ ቢሮዎች ላይ የተለያዩ ዳኝነቶች ይሰጣሉ ወንጀልን መከላከልና መቀነስ የሚቻለው ሁሉም የህብረተሰብ ክፍል በኃላፊነት ስሜት የአካባቢውን ና ጸጥታ ማስከበር መቻል እንዳለበት እና በተለይም ወጣቱ የአካባቢውን ብሎም የሀገሩን ሰላም የማስከበር ተግባር አጠናክሮ መቀጠል እንደሚገባ ተገልጿል የመጀመሪያው ራሱን ጠብቆ ከዛ አካባቢውን ከዛ ሀገሩን እንዲጠብቅ ወጣቱ ሞር ደግሞ አሁን ከትልልቅ ሰው በላይ ወጣቱ እንዲሳተፍ የምፈልገው ወጣቱ ወጥቶ አገሩን አካባቢው መጠበቅ አለበት የመጀመሪያው ግንባር ቀደም መሆን ያለበት ወጣቱ ነው እንድኔ መሰል ወጣቶች መውጣት አለባቸው እናትና አባቱ መጠበቅ የለበትም ወጣቱ በራሱ ማንም ሳይንቀሳቀስ ማንም ሳይቀሰቀሰው ተነስቶ ለአገሩና ለአገሩ ነው ሰላም ስኖር ነው ሰርተም ተንቀሳቀሰ የምት በላ ይህን ነገር በአብዛኛውን ወጣቶች ላይ ነው ምለው ወጣቶች እናት አባቶቻቸውን እንደሁም አሳርፈው በነቂስ ማንም ሰው ሳይቀሳቀሳቸው ወጥቶ ይህን የበጎፍ ቃድ ሰላም ስራ ሰላም ሲኖር ነው ብልጽግና የሚኖር ነው ሰላም ሲኖር ነው ሁሉ ነገር የሚኖረው በጣም በጣም ጥሩ ነገሮች ይታያሉ አሁንም ይሄ ነገር እንዳይለሰልስ ነው የሚለው ወደፊት የምናስቀጥልበት ነው የሚለህ አመሰግን ህብረተሰቡ ወጥቶ አካባቢውን ሲጠብቅ ነገሮችም ወንጀሎችም እየቀነሱ እየቀነሱ ዜሮ የሚያይኑበት ደረጃ ምንም የለም ስለዚህ ማንኛውም ህብረተሰብ ወቶ አካባቢውን እንዲጠብቅ ልማት የሚያስፈልገውን አስተዋጽኦ እንዲያደርግ ሰርቶ ማደግም ሆነ መለወጥ የሚቻለው ሀገር ሰላም ስትሆን ነውና ህብረተሰቡ ከጸጥታ አካላት ጋር በመቀናጀት የአካባቢውን ሰላምና ጸጥታ የማስከበር መልካም ስራ አጠናክሮ እንዲቀጥል ምክትል ኢንስፔክተር መልኬ ሰንደቅ በመልእክታቸው ያሳስባሉ ከጊዜ ወደ ጊዜ በተለያዩ የጸጥታ ስራዎች የሚሳተፈው የሚያደርገው እንቅስቃሴ የሚሰጠን መረጃ አምሽቶ አድሮ ውሎ ከመስራት በሁለት ሺፍት በሶስት ሺፍት አካባቢ ወጥቶ ከመጠበቅ አንጻር በእጅጉ የተሻለ ስለሆነ ማህበረሰባችን ይህን የበለጠ ማጠናከር መቻል አለበት ነው አሁን አስተላልፈው መልእክት አሁንም ብዙ ስራ ይጠይቀናል ነው አሁንም የዝች ሀገር ስራ ብዙ ነገር ብዙ ሀላፊነት አለብን ብዙ ስራ ይጠይቀናል ወደፊታችን ስለዚህ ማህበረሰቡ አሁንም ያልተቋረጠና ያለሰለሰ ጥረት ማድረግ አለበት ሁሉም ሰው እንደ ፖሊስ ሁኖ አካባቢ መጠበቅ መቻል አለበት ሲጠራጠረ ወይም ሆኖ ሲገኝ ለፖሊስ መረጃ መስጠት ይህን ይሄን ማህበረሰቡ የበለጠ ግንዛቤ ወስዶ መስራት መቻል አለበት የሚለው መልእክት አስተላልፋለሁ